አመት ጂጋ ፈድደሚ ሰገል በረኩመ ለማፍ ቁደሸን ኦኤምኤን ማለቃን ቱምሱ ኮፒንገሊ ወሊት ቀቡቶ ኮመጋላ መካት ቆፓ ሀጅራ ሐዋስን ኦሮሞ መጋላ መካፊና ነዋ ሽጅራት ኮፒቱም ሰ ኦኤምኤን ከነረተ ከህርማተን ኮሬን ቱም ሰ ኦኤምኤን ዋሚቸ ጎር ኤፊራ ኮፒን ቱም ሰ ኦሮሚያ ሚዲያ ኔትወርክ ኩን አመጂ ድግደሚ ሰገል በረኩመ ለማፍ ቁደሸን ገልገለ ሰአ ሰዲፍ ወለካራ ኤገሌ ገጌፈማ ኢዶን ቃአታል ዋርድ ሻርአያ ሙዚየም ዱባ መጣታ አልአዊፍ ኮታ ሚዲያ ኬሰን ኦኤምኤን እንዴገራ ኮሬቅ እንዴ ስዱ ገርጋር ሰ ኦሮሚያ ሚዲያ ኔትወርክ ሳውዲ አረቢያ መካ